بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على نبينا محمد وعلى آله وأصحابه أجمعين ما بعد السلام عليكم ورحمة الله وبركاته ودناي تكبرات واندموتشنا أهتو تشيب الله تشبتي الله سلامنا نازنات كنان تقايون نقدي أقرات شنوست بمي فترو طور النتس أقرات شنوست بمي فترو بتبت ولكن لدينا مكان ይሄ ይሁን እንጂ ከኛ የሚጠበቀው ነገር እያደረግን ነው ወይ ከኛ የሚጠበቀው ነገር እያደረግን ነው ወይ ለሀገራችን ወይስ እያሽቀበጥን ነው እያመሰልን ነው ምን እያደረግን ነው እና እህቶቼ እኛ ጋር ያለው ሀላፍትነት ምንድን ነው ሀገር ሰላም ካልሆነ እኛ እረፍት እናገኝም የቤተሰቦቻችን ስልክ የማይሰራ ከሆነ ሀገሪቷ ጦርነት ላይ ከሆነች እኛ እረፍት እናገኝም የሰው ቤት ውስጥ ያለ ነው ማለት ነው ማሄጃም የለንም ስለዚህ ይሄ ነገር ሊያሳስበን ይገባል ከማንኛውም ጉዳይ በላይ ከማንኛውም ነገር በላይ የሀገራችን ጉዳይ ሊያሳስበንና ወደ አላህ መጣራት ወደ አላህ ውኡ ማለት ወደ አላህ ማልቀስ ወደ አላህ ዱዓ ማድረግ ያስፈልገናል ወንድሞችና እህቶቼ ሀገር ሰላም ካልሆነ ወፍጮ ቤት የለም ኤሌክትሪክ የለም ውሃ የለም ቤተሰቦቻችን ምን ላይ ናቸው ሀገር ሰላም ካልሆነ ዛሬ መከላከያ ሰራዊታችን ብለን የምንደንስ የምንጨፍር ሰዎች አለን አዎ መከላከያ ሰራዊት ከወንድሞቹ ጋር እየተዋጋ ነው ወንድምና ወንድም ነው ዛሬ እየተዋጋ ያለው እንጂ ግብፅ መታ አይደለችም ኢትዮጵያውያን እየተዋጋች ያለችው ማለት ነው እየተዋጉ ያሉ 27 ዓመት ሙሉ አብሮ አገርን ሲያስተዳድሩ የነበሩ ግለሰቦች ናቸው እርስ በእርስ እየተዋጉ ያሉት እዚህ ውስጥ እያለቀ ያለው ግን ወንድሞቻችሁ ንጹሐን ምንም የማያውቁ ግለሰቦች ናቸው ማለት ነው ይሄ ጦርነት መቆሚያ የለውም። የውጭ ወረራ ቢሆን የውጭ ጦርነት ቢሆን ትክክል መቆሚያ ሊኖረው ይችላል ይሄ የእርስ በእርሳችን ጦርነት መቆሚያው በጣም ሩቅ ነው መንገድ እስከሚቆራረጥ ኤሌክትሪክ እስከሚጠፋ ስልክ እስከሚጠፋ መስጊድ እስከሚዘጋ ነው የምንጠብቁ ወንድሞችና እህቶች መስጊድ እስከሚዘጋ ነው የምንጠብቀው ቁርአን የሚቀሩ መስጊድ ሄዶ ሰግዶ የሚመለሰው በሰላም እንዳይመለስ ነው የምንጠብቀው እባካችሁ ባላችሁበት ሆናችሁ ዱ አድርጉ ዱ አብዙ ከዚህኛውም ከዛኛው ማሽቀበጥ አይደለም አሁን ያለብንኛ ከኛ የሚጠበቀው ወደ አላህ ማልቀስ ነው ወደ አላህ ዱዓ ማድረግ ነው ወላሂ እዚህ ቁጭ ብለን የምንስቀው በሶሻል ሚዲያ እዚህ ሶሻል ሚዲያ ላይ የምናየው ነገር በጣም ቀላል ነገር ነው እዛ የሚፈጸመው ነገር በጣም ከባድ ነገር ነው ወደ ጦርነት መግባት ቀላል ነው ከጦርነት ግን ማውጣቱ በጣም ብዙ መጽዋትነትን ያስከፍላል ጦርነት ቀላል ነገር አይደለችም ስለ ጦርነት ትልቅነት ስለ ጦርነት መጥፎነት አባቴ ነው የነገረኝ ማለት ነው እባካችሁ ዱዓ አድርጉ በቻላችሁ ክርስቲያኖችም በሃይማኖታችሁ ጸሎት አድርጉ ሙስሊሞችም ዱዓ አድርጉ ይሄ ነገር በየቤታችን ሳይገባ ይሄ ጦርነት ሳይስፋፋ የትግራይ ክልል ወታደር ዝም ብሎ እጅ ይሰጣል ያ ጀማ ወይ ደግሞ የአብይ ወታደር ተክሶ ዝም ብሎ ይመለሳል መገዳደል ነው መገዳደሉ ደግሞ እንደዚሁ ከቀጠለ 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 ቀያችን ይገባል ማለት ነው ግቢያችን ቤተሰባችን ዘንድ ይደርሳል ማለት ነው ምን ነው ጦር ሰራዊት ውስጥ እኮ የሚሄደው አብዬ አይደለም ደብረ ጽዮን አይደለም ጀዋር ሙሐመድ አይደለም ሌሎች ሌሎች አይደሉም እኔ አይደለም አንቺ አይደለሽም ወንድምሽ ነው ወንድምሽ ነው እዛ ያለው ባልሽ ነው እዛ ያለው ይሄትሽ ናት እዛ ጦር ተራውት ውስጥ ያለችው ከውጭ የመጣ ሌላ ዜጋ አይደለም ማለት ስለዚህ እባካችሁ እዛም የሚሞት እዚህም የሚሞት ወገናችን ነው ወገኖቻችን ናቸውና እባካችሁ በቻላችሁ አቅም ዱዓ አድርጉ ወደ አላህ ተጣሩ ጨለማ ሳይጨልምባችሁ ስልክ ከተዘጋ ኔትወርክ ከጠፋ ሀገሪቷ ከተበጠበጠች ሀገሪቷ ሱሪያ ከሆነች አያችሁ አይደለም ወደ ሀገራቸው ይግቡ ሱዳ አረቢያ ውስጥ የታሰሩ ወንድሞቻችን ብለን ስንጮህ ነበር አሁን ወዴት ይግቡ ብላችሁ ልትጮሁ ነው ወዴት ይግቡ ብለን ነው የምንጮኸው እኛስ ተስፋችን ምንድን ነው ትርፋችን ምንድን ነው እባክሽ ወይ የኔን ድዋ ወይ አንተ ድዋ ወይ አንድ የአንድን ሰው ዱዓ አላህ መቅቡል ያደርግለት ይችላል እና አላህ ስብሓንሁ ወተዓላ ኡድዑኒ ለምኑኝ ነው ያለው አዙናል ሙስሊም ወንድሜ እህቴ ጊዜው ሳይመሽብሽ ሳይረፍድብሽ ከዘርኝነት ከጎሳኝነት ከብሄርተኝነት ከዚህ ውስጥ ቡሉ ራሴን ውልቅ አድርገሽ ላኢላ ለላህ ብላችሁ አላን ለምኑ ድ አድርጎ ማለት ነው አብሶ ቲክቶክ የሚባለው ሚዲያ ላይ ነገር በጣም የሚዘገንን ነው ግማሹ ይጨፍራል ግማሹ እንኳን ተገደለ ይላል ግማሹ እንደዚህ በጣም የሚዘገንን ነው ማለት ነው ጥላቸው መጣ ሁ ምክንያቱም እዛ ጋ እየተደረገ ያለው ምንድን ነው ኦሮሞ ሲሞት እንኳን ኦሮሞ ሞተ ብሎ የሚጨፍሩ አማራ ሲሞት አማራ እንኳን ሞተ ተብሎ የሚጨፍሩ በቁማቸው የሞቱ ግለሰቦች ናቸው እዛ ላይ የሞሉ እውነቴን ነው ምላቸው በቁማቸው እንደዚህ ቆሙ የሞቱ በ ሰው ሲሞት የሚደሰት ሰው በቁሙ የሞተ ነው ከሁለቱም ብሄር ነው ደግሞ ስብሓንላህ ከዛኛም ብሄር የሞቱት ብዙ ናቸው በቁማቸው ከዚህኛውም ብሄር የሞቱት ብዙ ናቸው በቁማቸው አላህ ሂዳህ ይስጠን እባካችሁ ይህንን መልክቴን የሰማችሁ ወንድሞች እህቶቼ ስሜት ውስጥ ገብታችሁ በጨፈራ በብዙ ሚዲያ ላይ እናያለን አሁን የመከላከያ ሰራዊትን አቀነባብሮ ሙዚቃ ላይ አስረው የሚለቁት እናያለን ፌስቡክ ላይ ቲክቶክ ላይ እናያለን ጃግናዊ መከላከያ ማንን እየወጋ ነው አንድ ሴት ልጅ እኮ በቤተሰቧ ትግራይ ሆና በባሏ አማራ ልትሆን ትችላለች ኦሮሞ ልትሆን ትችላለች እና ማን ነው እየተወጋ ያለው ተመልከቱ አማቶቿ ነው እየተወጉ ያሉ የባሏ ቤተሰብ ነው እየተወጉ ያሉ አንድ አማራ ሴት የትግሬን ወንድ ልታገባ ትችላለች አንድ የአማራ ሴት የኦሮሞ ወንድ ልታገባ ትችላለች አንድ የኦሮሞ ሴት የትግሬ ወንድ ልታገባ ትችላለች እየወጋ ያለው ማን ነው እየተወጋ ያለው ማን ነው እስቲ ጭንቅላታችሁን ከሁሉ ነገር ከዘረኝነት ከቆሻሻነት ከዚህ ከመርዝ ከጥመኝነት ማለት ነው ውልቅ አደርጋችሁ አውጡትና ይሄ የጭንቅላት ባህርነት ያለብን ሰዎች ቁልጭ አድርጉና አውጡና ወደ ፈጣሪያችሁ ተጣሩ እስቲ ኢትዮጵያ ውስጥ ለሚሞተው ግለሰብ ወንድማማቾች ሲገዳደሉ ማን ይጨፈራል ማን እንደዝንጻል ህወሓት ማለት 27 ዓመት ኢትዮጵያን ሲያስተዳድር የቆየ ፓርቲ ነው የአብይን ፓርቲ ይሄ ሁለት ዓመት ሲያስተዳድር የቆየ ፓርቲ ነው እነሱ ሁለቱ በፊት የተነበሩ አንድ ላይ ሲሰሩ የነበሩ ግለሰቦች ናቸው አሁንም ለዛው ለወንበሮ ነው እየተባሉ ያለው ኦሮሚያ ውስጥ ህዝብ ያለቀ ነው አማራ ውስጥ ህዝብ ያለቀ ነው ትግራይ ውስጥ እኮ እየሰማን አይደለም እዛ ሚለቁ እየተባለ አሁን ይያለቀ ባካቹ ወንድሞቼና እህቶቼ ባላችሁ ሃይማኖት ወደ ፈጣሪያችሁ ተጣሩ አላህ ሀገራችን ሰላም ያደርገው ቤተሰቦቻችንን ሰላም ያደርግ ቤተሰቦቻችን ስልክ እንኳን ዝግ ቢሆን ኢንተርኔት ዝግ በሆነበት ጊዜ ስንትችን ነው የተጨናነቅ ነው ስንታችን ነው የተቸገር ነው በጣም ያሳስባልእኮ ቀላል እኮ አይደለም ጦርነት ሚዲያ ላይ እንደምንጨፈር በዚች መላታችን ብዙ ነገር ነው የምናመጣ ቆም ብለን እናስብ የሚዋጋም የሚሞትም ወደው አይደለም ለዚህ ሁሉ መንስኤ ስልጣን የምትባል ነገር ናት ስንተማት ለምንኖርው ለሚኖሩ ብሎ አላህ አገራችን ከአምባገነኖች ነፃ ነጻ ያድርግ ሀገራችን አላህ ሰላም ያድርገው አላበዛባችሁ በተረፈ ዱዓ አድርጉ እባካችሁ እባካችሁ ልባችሁን ጭንቅላታችሁን አጽዱ ብዙ በቁም የሞታችሁ ግለሰቦች አላችሁ በቁም የሞታችሁ ስላችሁ በሰው ሞት ላይ ሙዚቃ የምትደንሱ በሀገር ጦስ ላይ በሀገር ጦርነት ላይ የምትጨፍሩ ዱሮ ምናገራለሁ ነ ዛሬም እየተናገርኩኝ ነው እባካችሁ ወደ ራሳችሁ ተመለሱ ጭንቅላታችሁን አሰሩት ይህን ማይንዳችሁን ክፍት አድርጉና አሰሩት የሚያሳስባችሁን ጉዳይ የእናታችሁ የአባታችሁ ነው ለምን አታስቡም ተፈደሽ እኮ ነው ያለሽው እስር ቤት ውስጥ ከቶሽ እኮ ነው ሽንት ቤት ውስጥ መታድሩ እያደሩ ያሉ ወንድሞቻችን እዚህ ሱዲ ውስጥ ታስሮ ማለት ነው ለምን በሀገሩ ላይ ቢሆን ግን እንደዛ ነው የሚሆነው ቤተሰብ አላችሁ ሀገር አሁንም የማታጨብጭቡ የማከላከያ ሰራዊት እንኳን ገደላ ትበሉ ቃላ አይደለም ጦርነት ገና መስጊድ ያፈርሳሉ ገና ቤተክርስቲያን ያፈርሳሉ ገና መንገድ ያፈርሳሉ ገና የተለያየ መጥፎ ስራዎች ነው የሚሰሩ ሱሪያን ተመልከቱ ባካችሁ የመንን ተመልከቱ ወላ ነው የምላችሁ የመን ውስጥ አቋርጭ መግሬ የመጣሁት እኝኔ ነ የየመንን ኒዕማ ባያችሁ ማለት ነው ዛሬ እንደዚህ ተሰባብራ ህዝቦቿ በበሽታ እያለቀው የመን የመን በአይን ያየሁት ከተማ ማለት ነው ከመንገድ ላይ ጎራ በሉ ብሎ ሲያስበሉን ሲያጠጡን ገንዘብ ሲሰጡን የነበሩ ሰዎች ወላ ነው ምላችሁ ሲያሳድሩን የነበሩ ሰዎች ናቸው የመኔዎች ስጋ ሲያበሉን የነበሩ ናቸው የመኔዎች ዛሬ እንደዚህ አመድ የሆኑ ተመልከቱ በየመን የመጣችሁ ወንድሞች የዛሬ አምስት ሰባት አመት ስምንት የምታውቁ ከሆነ እች የመን የምትባል አገር የተቸገረ ሰው እዛ ውስጥ አረፍት የሚወስድ አረፍ የሚል ፎቆቿ የሚያምር የሚያሳድ እኛን እኛን በእግራችን የምንጓዝ ሰዎችን ግማሹ ብር ይሰጠናል ግማሹ በመኪናቸው እየጫነን ግማሹ ምግብ እየሰጠን ግማሹ እያሳደረን መስጊዶቻቸው ውስጥ ገብተን እያደርን ነው ሱዲ ድንበር የገባ ነው ዛሬ ግን ያቺ ሀገር ያቺ አይደለችም ከስደተኞች ላይ ነው ሀዋላ የሚያስከፍሉ አሁን በዛ መንገድ የሚመጣ ሰው ይዞ ነው ብር የሚያሳውሉ አሁን ከችግር የተነሳ ስደተኞችን ይዞ ነው ብር አምጡልን የሚሉ እያስገደዱ ይሄ ሁሉ የእርስ በእርስ ጦርነትና የባለስልጣኖች የፖለቲካ ችግር ነው ማለት ነው ይህን ሁሉ ዱሮ ሰው የመኑ ከየመን አይወጣም በልጅነት ከመጡ የመን ውስጥ እዛ ውስጥ አድጎ ነው ወደ ስዑድ የሚገቡ ጉልበታቸውን እዛ አዳብሮ ነው ወደ ስዑድ ድንበር የሚገቡ ምክንያቱም እዛ በጣም ይመቻል የተለያየ ፍራፍሬዎች ብርቱካንም የተለያየ ፍራፍሬዎች አሉ ዛሬ ግን ሁሉም አመድ ሆኗል ሁሉንም አመድ ያደረጉ በጦርነት ማለት ያችን የመሰለች ባለፈውቅ የመሰለች ሀገር ማለት ነው ሱሪያን ህጅ አላየሁም እኔ የመንን ግን በእግሬ ነው ህጄ ህጄ ባት ያየሁት አድሬበት ውዬበት ቆይቼበት አለ ለእሷም አልባጅም ማለት ነው ለእሷም አልባጅም ማለት ነው ህዝቦቿ እየተሰቃይ ነውን ግማሽ ወደ ጅቡቲ ግማሽ ወደ ኢትዮጵያ ግማሽ ወደ ተለያየ ሀገር ግማሽ ወደ ስዑድ እየሾለከ እየገባ እየተሰቃዩ ነው እኛስ እጣባንታችን ይሄ አይደለም እንዴ ወንድሞቼ ታዲያ ወደ አላህ አታናልክስ ድዋ እናደርግም ለምን የሆነውን ያልሆነን ፖስት እያደረግ ጊዜያችን እናሳልፋለን አላህ ጭንቅላታችንን ያጽዳልን ከዘረኝነትም ከሁሉም ነገር ሀገራችንን አላህ ሰላም ያደርገው ቤተሰባችንን በሰላም አላህ ያገናኘን ሰላም عليكم ورحمه الله